ሰላም ተናስተለኝ ወዴ ሳይቲ በሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም በተለያዩ መረጃዎች ወደናንተ በቅ በያለሁ። ትላንትና የተለያዩ መረጃዎችን እየመጥቼ በቱርክ በጣም ፈጣኑን ቪዛ መዘገበም ይታወቅ ነው። ብዙዎችንም በስልክ አውርቻለሁ። የቴሌግራም ሊንክ ሰጥቼ ወደኔ መጣችኋል። ከዛም አውርቼ የሚመለከተውን ሁሉንም መረጃ እንዴት ምን ማድረግ እንዳለባችሁ ዝርዝር መረጃ ሰጥቻለሁ። ምናልባት አልፎ አልፎ ያልደወልኩላችሁ ካላችሁ ደግሞ ደውላለሁኝ። ምንም ችግር የለውም። በትግስት እንድትጠብቁኝ ማለት ነው። አንዳንዴ በጣም ብዙ ስራ ስለሚኖር በመርሳት ሳይሆን በስኬጁል ያደረኩኝ ፕሮግራም ያደረኩኝ ስለሆነ መደውለው ከዛ አንጻር ነው እንጂ ረስቼ አይደለም። ሁሉንም መዝግብ ያለው የሰጣችሁኝንም ቁጥር ማለት ነው እየደወልኩኝም ነው ያለሁት። እናንተም ስለምታደርጉት ትብብር ከልብ አመሰግናለሁ። ዛሬ ወደ እናንተ ይዤ የመጣሁት መረጃ የአየር ቲኬት እስከ ግማሽ የሚቀንሰውን መረጃ ነው። ለምሳሌ 20 ሺህ ያለውን 20 ሺህ የሚሆነውን የአየር ቲኬት በ10 ሺህ መሄድ የሚያስችላችሁን የቲኬት መረጃ እንዲሁም ደግሞ አየር መንገድ አዲስ ያወጣውን መግለጫ ነግራችኋለሁ። ከዛ በተጨማሪ ከዱባይ ወደ ቱርክ የሚሄዱ ዕቃዎች ደግሞ ምን ምንድን ናቸው? ከአዲስ አበባ ሰው ወደ ዱባይ ሄዶ ከዱባይ ደግሞ ወደ ቱርክ ሲሄድ ከዱባይ ወደ ቱርክ ይዟቸው ቢሄዱ ጥሩ የሚሆኑ ዕቃዎች ምን ምንድን ናቸው? ህይወታችሁን ሊቀይሩ የሚችሉ የተለያዩ ዓለም አቀፍ ቢዝነሶችን ሐሳቦችን ነው የምናቀርበው። የተለያዩ ሀገር ሰዎች ይሰራሉ። ህንዶች፣ ፓኪስታኖች፣ ሌሎችም አውሮፓውያንም እየሰሩ ያሉትን ቢዝነስ ኢትዮጵያውያን ብዙ ስለሌሉበት መረጃውን በማቀበል ኢትዮጵያውያን ገብተው እንደ ሀገር አንድ ላይ ማደግ የምንችልበትን እድል የመፍጠር እንቅስቃሴ እያደረግኩ ነው ያሉት። በበኩሌ ስለምትከታተሉኝ ከልብ አመሰግናለሁ። ቤተሰብ ያላችሁ በኢንተርናሽናል ቪዛ፣ በጉዞና በዓለም አቀፍ ቢዝነሶች የምናሰራጫቸውን መረጃ እንድትከታተሉ በዚህ አጋጣሚ ለማሳሰብ ወዳለሁ። ቤተሰብ የሆናችሁ ደግሞ እንዲሁ ሼር፣ ላይክ፣ ኮሜንት ማድረግ አብራችሁኝ እንድትሆኑ እንድትቀጥሉ በዚህ አጋጣሚ ጠይቃለሁ ማለት ነው። ዝርዝር መረጃውን ልንገራችሁ። እንግዲህ ቲኬትን በተመለከተ እስካሁን ድረስ የተለያዩ የቲኬት አማራጮች አሉ። ኦንላይን የሚቆረጡ፣ በአካል የሚቆረጡ፣ በዌብሳይት ላይ አፕሊኬሽን ላይ ብዙ ቲኬቶች ይቆረጣሉ። ነገር ግን አሁን ዛሬ ይዤ የመጣሁት ቲኬት ዋን ዌይ ቲኬት የሚባል አለ። አንድ ሰው ከኢትዮጵያ ተነስቶ ከአዲስ አበባ ተነስቶ ዱባይ የሚሄድበት ሊሆን ይችላል፣ ወይ ከዱባይ አዲስ አበባ የሚመጣበት፣ ወይ ከውጭ ከተለያዩ ሀገሮች ወደ አዲስ አበባ፣ ከአዲስ አበባ ወደ ሌሎች ሀገሮች፣ ወይ ደግሞ ወደ ክልል ከተሞችም ሊሆን ይችላል። የሀገር ውስጥ ፍላይትም ሆኖ ሲኬድ እሱ ዋን ዌይ ይባላል። ራውንድ ደግሞ ሲሆን ያው ደርሶ መልስ ነው። ከዛ ውጭ ግን እኔ ዛሬ ማወራችሁ መልቲፕል ሲቲ ሚል አለ። የተለያዩ ሀገራትን ሊያስጎበኝ ሊያስደስስ የሚችል የቪዛ አይነት ማለት ነው። እና እሱን ጥቅሙ ምንድን ነው ነው የእሱ ጥቅም ነው እንግዲህ ትኬታችሁን በግማሽ ይቀንሰዋል። በግማሽ ማለት ነው እናንተ የምትከፍሉት 40 ሺህ ከሆነ 20 ሺህ ብር ብቻ ነው የምትከፍሉ የምትችሉት። ሬንጁ ከ60% እስከ 50% የሚደርስበት ጊዜ ብዙ ነው። እነሱን ነው የምነግራችሁ። እንዴት ነው የምታደርጉት? ለምሳሌ እናንተ ከዚህ ወደ ቱርክ የምትሄዱ ከሆነ፣ ከቱርክ ደግሞ ወደ ኢትዮጵያ የምትመለሱ ከሆነ ከኢስታንቡል 5 ቀን ወይም 10 ቀን ቆይታችሁ ማድረግ ያለባችሁ ከአዲስ አበባ ወደ ቱርክ ኢስታንቡል ትሄዱና ከኢስታንቡል እንደገና አዲስ አበባ መጣችሁ፣ ከአዲስ አበባ እንደገና ቱርክ ሂዳችሁ እንደገና የምትመለሱበትን 4 ትቆርጣላችሁ ማለት ነው። 2 ደርሶ መልሶችን ትቆርጣላችሁ ማለት ነው። በኖርማል ከሆነ 40 ሺህ ብር ነው የሚሆነው። 20 ሺህ ብር ማለት ነው የምትከፍሉት። አንዳንዴም 25 ሺህ የሚሆንበትም ጊዜ አለ። በዚህኛው ግን ከሆነ እስከ 25 ሺህ ብር ይደርሳል። 26 ሺህ፣ 27 ሺህ፣ 29 ሺህ ድረስ ሄደ። 10 ሺህ ብር ሬንጅ ልዩነት አለው። ከዛም በታች ይሆናል። በጣም ማለት ነው ይቀንሳል። 60% አንዳንዴ በጣም አራዝማችሁ የምትቆርጡም ከሆነ ከዛም ዝቅ ይላል ማለት ነው። ስታካፍሉት በ20 ሺህ ብር የሚኬደውን 12 ሺህ ብር፣ 13 ሺህ ብር እንደመሄድ ነው። እስከ 10 ሺህ ብርም አርቃችሁ ከቆረጣችሁ ሊደርስ ይችላል ማለት ነው። ይሄ እንግዲህ በመልቲፕል ሲቲ የሚቆረጥ ነው። ሁለቴ ደርሶ መልሶችን በአንዴ ስትቆርጡ ማለት ነው። በኤምሬት ሊሆን ይችላል፣ በተርክሽ ኤርላይንስ ሊሆን ይችላል፣ በኢትዮጵያን ኤርላይንስ ሊሆን ይችላል። ሌሎችም አየር መንገዶች ልትጠቀሙ ትችላላችሁ። ብዙ ሰው ይህን ፕላን አያደርግም። በተለይ ቢዝነስ ላይ ያላችሁ ሰዎች በጣም በጣም አዋጪ የቲኬት አቆራረጥ አይነት ነው እና ብዙዎቻችሁ ይህንን አትጠቀሙትም። ከዚህ አንጻር በጣም ትልቅ ትርፍ የምታገኙበት ስለሆነ ብትጠቀሙበት ለምን ይባክናል? በተለይ ደግሞ የተለያዩ አየር መንገዶች የምትጠቀሙ ሰዎች በዚህ መልኩ መጠቀም ትችላላችሁ። ይሄ የቅድም ከነገርኳችሁ ከመልቲፕል ሲቲ ጋር የተገናኘው መረጃ ማለት ነው እና ቲኬት በዛ መልኩ ቁረጡ። ገብታችሁ ቼክ ማድረግ ትችላላችሁ። ቀላል ነው። እያያችሁ እያንዳንዱን ዌብሳይት ቼክ ማድረግ ነው። ከዛ አፕሊኬሽን መጫን ካለባችሁ ስልካችሁ ላይ የብዙ አየር መንገዶችን አፕሊኬሽን መጫን ሊኖርባችሁ ይችላል።
የ3-4 ለመጫን ቀላል ነው። በደቂቃዎች መጫን የምትችሉት ነው። ዋይፋይ ላይ ሆናችሁ ወይ በዳታም ብትጭኑት ያን ያክል ብዙ ሜጋባይት የሚወስድ አይነት አይደለም አብዛኛው። እና ይሄን ይመስላል ቲኬትን በተመለከተ ዛሬ ወደ እናንተ ጄ የመጣሁት። ከዱባይ ወደ ቱርክ ምንድነው የሚሄደው የሚለውን ነግራችኋለሁ። ከዛ በፊት ግን የኢትዮጵያ አየር መንገድ ያወጣቸውን መግለጫዎች ልንገራችሁ። ኢትዮጵያ አየር መንገድ እንግዲህ ከዛሬ ጀምሮ የተለያዩ ውሳኔዎችን ያደርጋል ማለት ነው። ያም ማለት ከበረራ ጋር በተገናኘ የተለያዩ የበረራ ስረዛዎችን ሊያደርግ ይችላል። በጣም አሁን ላይ በጣም ጭጋጋማ አየር ስላለ አሁን አዲስ አበባ ላይ ከፍተኛ የሆነ ጭጋጋማ በጉም የታፈነ አየር ስለሆነ ያለው በአቅራቢያው በሚገኝ በሌላ ኤርፖርት ላይ ሊያሳርፍ ይችላል ተጓዦችን። ይሄም ለደህንነት ሲባል ለአየር መንገዱም ለተሳፋሪዎችም ሲባል ማለት ነውና አንዳንድ ደግሞ የፍላይት ስኬጁሎች ላይም የተወሰነ የስኬጁል ለውጥ ምናልባት ሊኖር ይችላል ይሆናል። ከዚህ ጋር በተገናኘ እናንተም በረራችሁን የበረራ ቅዳችሁን ስታደርጉ ላላ ያለ ወይ ፍሌክሲብል የሆነ የበረራ ቅድ ብታደርጉ ይመረጣል። ለምሳሌ ነገ ሄዳለሁ ብላችሁ ካሰባችሁ ከነገ ወዲያም ብሄድ ብላችሁ ማሰብ መቻል አለባችሁ ማለት ነው። ምክንያቱም ነገ የምትሄዱበት ፍላይት ኤክስቴንድ ሊሆን ይችላል ወይ ደግሞ ሊራዘም ይችላል ወይ ሰዓት ለውጥ ሊደረግበት ስለሚችል አሁን ካለው ትንሽ ከበድ ያለ የአየር ሁኔታ አንጻር እሱን እንድታስተካክሉ እንግዲህ በድረ ገጹም ዌብሳይቱም እንዲሁም ደግሞ በፌስቡክ የአየር መንገዱ ፔጅ ላይ ወጥቷል ማለት ነው። ከዛሬ ጀምሮ ተግባራዊ የሚሆን ነው። እሱን እናንተ አይታችሁ ተግባራዊ እንድታደርጉ ፕላን እንድታደርጉ ከወዲሁ ለማሳሰብ ነው። ከቱርክ ወደ ዱባይ ምንድነው የሚሄደው የሚለውን እናንተም ስጠይቁኝ ነበር፣ እኔም ጥናት ሳደርግ ነበር። ቱርክ ምን አለ የሚለውን ማወቅ ያስፈልጋል። ከዱባይ ወደ ቱርክ ምንድነው የሚሄደው የሚለውን ለማወቅ ማለት ነው። ቱርክ ላይ እንግዲህ የተለያዩ ዕቃዎች ናቸው ያሉት። በብዛት ቱርክ የሚሰሩ ዕቃዎች የኢንዱስትሪ ዕቃዎች ናቸው። የኢንዱስትሪ ሲባል የተለያዩ ጨርቃ ጨርቅ፣ የድንጋይ እንዲሁም ደግሞ የተለያዩ የማድ ምርቶች ናቸው ቱርክ ላይ የሚሸጡት ወይም ደግሞ ከቱርክ ወደ ሌሎች ሀገራት የሚሄዱት ማለት ነው፣ ብረትንም ጨምሮ ማለት ነው። እና እናንተ ከዚህ ወደ ዱባይ ስትሄዱ ይዛችሁ የምትሄዱት እቃ የተለያዩ እዛ ያሉ አበሾች የሚጠቀሟቸውን እቃዎች ነው በብዛት ሊሆን የሚችለው። ግን ኤክስፖርት ስታደርጉ ትልልቅ እቃዎችን ኤክስፖርት ማድረግ ይቻላል። ጥራጥሬ፣ አዘርት፣ እንደዚህ ፍራፍሬዎችን፣ ከምግብ ጋር የተገናኙ ነገሮችን ኤክስፖርት ማድረግ ይቻላል። ነገር ግን ከዱባይ ወደ ቱርክ ደግሞ ለማስገባት የምትፈልጓቸው እቃዎች ኤሌክትሮኒክሶች ናቸው። ኤሌክትሮኒክሶች ቱርክ ላይ በጣም ውድ እንደሆኑ ነው መረጃው የሚያሳየው። በጣም ውድ ነው። በጣም ከሚገባው በላይ ቱርክ ላይ የቅንጦት የሚባሉ እቃዎች ኤሌክትሮኒክሶች ናቸው። በጣም ኤክስፔንሲቭ ናቸው፣ ውድ ናቸው። እና ከዱባይ ወደ ቱርክ ትኬታችሁን ቅድም እንደነገርኳችሁ አድርጋችሁ በሶስት ሲቲ ማለት ነው መልቲፕል ሲቲ ተደርጎ ከአዲስ አበባ ዱባይ፣ ከዱባይ ቱርክ፣ ከቱርክ አዲስ አበባ ማድረግ ትችላላችሁ። ስትመለሱ ደግሞ እቃዎችን ይዛችሁ በመምጣት እስከ 40,000 ብር የምታተርፉበት ነው የቱርክ። ከዛ ወጫችሁን ቀንሳችሁ 20,000 ብር ድረስ ልታገኙበት ትችላላችሁ። እንደ ዱባይ አስቸጋሪ አይደለም የቱርክ የቢዝነስ አፕሮች። ስለዚህ እሱን በሌላ ቀን በሰፊው የምመጣበት ይሆናል። ነገር ግን ኤሌክትሮኒክሶችን እንዴት ነው ማግኘት የምንችለው ከዱባይ ካላችሁኝ፣ ኤሌክትሮኒክሶችን አንድ ላይ በዛ አድርጋችሁ መግዛት ትችላላችሁ። ብዙ ጊዜ አስጨናቂ አይደለም። ከዱባይ ወደ ቱርክ ያለው ፍላይት ላይ ያን ያክል የክትትል ነገር ስለማይኖርበት እንደ ኢትዮጵያ ብዙ የሚያስጨንቅ ነገር ላይኖር ስለሚችል ሶስትም አራትም ሞባይል ይዛችሁ ልትሄዱ ትችላላችሁ። እንዲሁም ቀለል ያሉ ታቦችንም እንደዛው ይዛችሁ ልትሄዱ ትችላላችሁ። የውጭ ዜጋ ስለሆናችሁ ብዙ አስቸጋሪ አይሆንም። እንደ ቱሪስት ነው የምትታዩት። ልክ የተለያዩ ሀገር ዜጎች አዲስ አበባ ሲመጡ ፍተሻው ቀለል እንደሚለው ማለት ነው። ኢትዮጵያውያን ግን እያንዳንዱን አብጠርጥረው ስለሆነ የሚፈትሹን። እናንተ ግን ወደዛ ስትሄዱ እንደ ቱሪስት፣ እንደ አፍሪካውያን ኢትዮጵያ እንደሚገቡት ነው የምትታዩት። እና ከዛ አንጻር ጥንቃቄ ማድረግ ያን ያክል ብዙ ማስቸጋሪ ላይሆን ይችላል። ልክ እዚህ ስትመጡ እንደምጠነቀቁት ላታደርጉ ትችሉ ይሆናል። ኤሌክትሮኒክሶች ላይ በጣም መስራት ይቻላል። ከዛ ውጭ ደግሞ እዛ ካሉ የሀበሻ ሾፖች ጋር በመነጋገር ቱርክ ያሉ የተለያዩ ቤቶች አሉ፣ የሀበሻ ቤቶች፣ ማረፊያ ቤቶች እንደዚህ እነዚህ፣ እዛም ካሉ የቱርክ ነጋዴዎች ጋር በመገናኘት ኤሌክትሮኒክሶች ላይ መስራት ትችላላችሁ። የዛ ሀገር ህግ ያው የቱርክ ዜግነት ያላቸውን ሰዎች ስለሆነ የሚገዛው፣ እናንተ እንደ ቱሪስት የምትመላለሱ ከሆነ ይሄን አጋጣሚ መጠቀም የምትችሉ ይሆናል። ሌሎችም ቢዝነሶች ደግሞ ቱርክ ይኖራሉ። የቱርክ ባህል ለኢትዮጵያ በጣም ቅርብ ነው። የአረብ ባህል ስለሆነ ኢትዮጵያን የሚጠቀሙትን ነው ቱርኮችም የሚጠቀሙት። ጌጥን በተመለከተ ኢትዮጵያውያን ጌጥ ይወዳሉ፣ ቱርኮችም ጌጥ ይወዳሉ። ኢትዮጵያን የሚኖሩት የሚበሉት አመጋገብና እዛ ያለውም ተቀራራቢ ነው። ትንሽ ወደ ኢሮፕ የሚሄድ ባህል አላቸው። ቢሆንም ግን የሀበሻ አይነት
አንኗኖር ነው ያለው ልክ ዱባይ ያለው አይነት አንኗኖር ማለት ነው። ምን ባለው ነገር ተመሳሳይ ነው። የተለየ ነገር ወይም አፍሪካኖች እንደሚበሉት ወይም ሌሎች ቻይናዎች እንደሚመገቡት አይደለም። የቱርክና አማጋገባችንም ባህላችንም ተቀራራቢ ነው። ትንሽ የነሱ ወጣ የሚለው ወደ ዩሮፕ ስለሚሄድ ብቻ ነው ማለት ነው። እንግዲህ በቀጣይ በተለያዩ መረጃዎች ወደ እናንተ መጣላው እንደተለመደው ኮሜንት ላይ ሰማችሁን አስቀምጡ። በእያላችሁበት መልካም ቀን ይሁንላችሁ።